የተወደዳችሁ ወገኖች እንግዲህ በያላችሁበት እንዴት አላችሁ? እንዴት ሰንብታችኋል? እና አብራችሁን ስላላችሁ በያላችሁበት እግዚአብሔር እናመሰግናለን። ዛሬ በልባችን ላይ ያለው አንድ ክፍል አብረን እናያለን። ዛሬ ዘው ብለን እነ ማርታ ቤት ነው የምንገባው። እነ ማርታ ቤት ቃሉ ስለሚፈቅድልን ቃሉን ምርኩዝ አድርገን እነ ማርታ ቤት ገብተን እዛ ጌታ ኢየሱስ ምን እንዳደረገ አብረን እናያለን፣ ምን እንደተናገረ፣ ከዛም ደግሞ እርግጥ ምን እንማራለን እኛ እና ጸሎቴ እግዚአብሔር ቤታችን ይግባ፣ ጌታ ኢየሱስ ቤታችን ይግባ። ይሄ ቤት መግባት በነገራችን ላይ ጌታ ኢየሱስ በጣም አዘውትሮ የሚያደርገው ነገር ነበረ። በአዲስ ኪዳን ወደ 15 ቤቶች ውስጥ ገብቷል ጌታ ኢየሱስ። ጥቂቱን እስቲ ላካፍላችሁ። ጌታ ኢየሱስ ደግሞ ቤት የሚገባው ለሻይ ለቡና አይደለም። ይሄ ከወዲሁ ይግባን። ለሻይ ለቡና ወይም ደግሞ ዘና ብሎ ለመስተናገድ ለመስተንግዶ አይደለም ጌታ ኢየሱስ የሚገባው፣ ጉዳይ አለው። እነ ጴጥሮስ ቤት ገብቶ ነበረ። የጴጥሮስ አማት ቤት ገብቶ የጴጥሮስን አማት ከነበራት በሽታ ፈውሷታል። ጌታ ኢየሱስ በየቤታችን ገብቶ ከአካል በሽታ፣ ከስነ ልቦና በሽታ እንደዚሁም ከመንፈሳዊ በሽታ ይፈውሰን፣ ቤታችን ይግባ። ጌታ ኢየሱስ ያሪዮስ ቤትም ገብቷል። ያሪዮስ ቤት ገብቶ የያሪዮስ ልጅ በደረሰባት ሕመም ምክንያት ሞተች። ጌታ ኢየሱስ ግን እዛ ቤት ገብቶ ከሞት አስነሳት። ልጆቻችንን ይፈውስልን ጌታ ኢየሱስ። ለልጆቻችን የምናነባውን እንባ ያያል። ቤታችን ይግባ። ዛሬ እስቲ ወደ ቤታችን እንጋብዘው። ጌታ ኢየሱስ በነገራችን ላይ ዘኪዮስም ቤት ገብቷል። ዘኪዮስ በሰዎች ዘንድ የተጠላ፣ ሰዎች ስለ ማንነቱ አስተያየት የነበራቸው፣ እንዲያውም ቤቱ በመግባቱ ጌታ ኢየሱስ ዘኪዮስ ቤት በመግባቱ አጉረመረሙ፣ ደስ አላላቸውም። ጌታ ኢየሱስ ግን ምን አለ? መዳን ወደዚህ ቤት ገብቷል እንዳለ መዳን ይዞ ወደ የቤታችን ይግባ። መዳን እውነተኛ መዳን ይዞ ወደ የቤታችን ይግባ። ጌታ ኢየሱስ ለምጻሙ ስምዖን ቤት ውስጥ ገብቶ ነበረ። እግዚአብሔር ይመስገን። ምክንያቱም የሰው ፊት አይቶ የሚያዳላ አይደለም። እዚህ አይገባም የሚል አመለካከት የለውም ጌታ ኢየሱስ። ክፍት በር ካገኘ ሰተት ብሎ ይገባል። በየቤታችን ይግባ። ሌላው ቀርቶ ጌታ ኢየሱስ የተቆለፈ ቤት፣ የታሸገ ቤት ገብቷል። ትዝ ይላችኋል፣ ደቀ መዛሙርት አንገታቸውን ደፍተው ከዚህ በኋላማ ምን ተስፋ አለን ብለው በፍርሃት ቤታቸውን ቀርቅረው ተቀምጦ ነበረ። በተቆለፈ ቤት እንኳን ገብቷል ጌታ ኢየሱስ። አልቆለታል ባላችሁበት ነገር ላይ ጌታ ኢየሱስ ቤታችሁ ይግባ። በሞተው ነገር ላይ ነፍስ ይዝራባችሁ፣ ሰላም ለእናንተ ይሁን እንዳለ ሰላም ይዞ ቤታችሁ ይግባ። መጨረሻ መጥቀስ የምፈልገው ጌታ ኢየሱስ ቃና ዘገሊላ በነበረው የሰርግ ቤት ገብቷል። እዛ ሰርግ ቤት ገብቶ ውርደታቸውን፣ ሀፍረታቸውን ሸፈነላቸው፣ ደረሰላቸው። በሰው አፍ ተረት እንዳይሆኑ ደረሰላቸው፣ ሳይዋረዱ ደረሰላቸው። ጌታ ኢየሱስ በየቤታችን ይግባ። ራስን ከሚያስደፋ ነገር ያድነን። ቤታችንን፣ ትዳራችንን ያጣፍጥልን። ከፊተኛው ይልቅ የአሁኑ ኑሯቸው ጣፈጠ
የሚያስብል ኑሮ እንድንኖር ጌታ ኢየሱስ ዛሬም ቤታችን ይግባ። እንግዲህ እነዚህ እያንዳንዱ የየራሳቸው ትምህርት አላቸው፣ ስብከት አላቸው። ዛሬ የምናተኩረው ግን ዛሬ የምናየው ማርታ እና ማርያም ቤት ውስጥ ገብቶ ጌታ ኢየሱስ ምን አደረገ? ማርታን ጌታ ይባርካት። በነገራችን ላይ እግዚአብሔር ይባርካት፣ ምክንያቱም ማርታ የምትባል ሴት ቤቷን ከፍታ ስለተቀበለችው ይሄ ታሪክ ለእኛ ዛሬ አለ። እንደ ታሪክ ብቻ አናነበውም። ከብዙ ዓመታት በፊት የተደረገ የሌላ ሰው ገጠመኝ ብቻ ብለን አናነበውም። ዛሬ እኔ ቤት ቢገባ ጌታ ኢየሱስ ምኔን ነው የሚናገረው? እና ስለ ማርታ ማንነት ከዛም በኋላ ደግሞ ስለ ማርያም ማንነት አንድ በርከት ያሉ ነጥቦችን ላካፍላችሁና ከዛ ወደ ዋናው ቁም ነገር እንደርሳለን። ማርታ ማናት? ማርታን እስቲ ሳሏት። አንደኛ ማርታ የማስተናገድ ጸጋ ያላት መክሊቷ እና ጥሪዋ ማስተናገድ ነው። ማርታ አስተናጋጅ ናት። እግዚአብሔር በውስጡ ያስቀመጠው የማስተናገድ ጸጋ ነው። ማርታ ስታስተናግድ በርከት ያለ ቦታ እናያታለን። እዚህ ቦታ ብቻ አይደለም። ሉቃስ 10 አንዱ ቦታ ነው። ዮሐንስ ወደ ዮሐንስ ወንጌል 11 ቢኬድ ዮሐንስ ወንጌል 11 ወንድማቸው አልዓዛር ሲሞት የኢየሱስን መምጣት ሰምታ ማርታ አስተናጋጇ ማርታ እንግዳ ተቀባዩዋ ማርታ ለሰው ሰፍ የምትለው ማርታ ገና ከሩቅ መምጣቱን ሰምታ ሮጣ ወደ እሱ ነው እንጂ ሄደችው ቤቷ እስኪደርስ አልጠበቀችም። ገና ሳይገባ እንደሰማች በርቀት ለመቀበል ሄደች፣ ልትቀበለው ወጣች። እንግዳ ተቀባይ ናት ማርታ። ሌላ ቦታ ደግሞ በዮሐንስ 12 የምናነበው የፋሲካ በዓል 6 ቀን ሲቀረው ከሞት ያስነሳው አልዓዛር ወደሚኖርበት ወደ ቤታንያ መጣ ጌታ ኢየሱስ። በዚያ ደግሞ ለኢየሱስ ሲባል እራት ተዘጋጀ። ስምዖን የሚባል ቤት፣ ስምዖን የሚባል ሰው ቤት ያዘጋጀው ስምዖን የሚባለው ነው። ቤቷ ማስተናገድ አላንስ ብሎ ስምዖንም ቤት ታስተናግድ ነበረ። ማርታ ሰው ቤት ገብታ ታስተናግድ ነበር። ስምዖን ቤት ገብታ ሽር ጉድ ትል ነበረ። ማርታ የማስተናገድ ባህሪ፣ የማስተናገድ ጸጋ አላት። ማርታ ቁጭ ስትል አናያትም፣ ባህሪዋ ማስተናገድ ስለሆነ። ሁለተኛ ስለ ማርታ የምንረዳው ነገር ደፋርነቷ ነው። ማርታ በጣም ደፋር ናት። በጊዜው ኢየሱስን ቤት አስገብቶ ማስተናገድ ድፍረት ነው። ኢየሱስን ማስተናገድ በዛን ጊዜ የሚመከር ነገር አልነበረም፣ ምክንያቱም ሊገደል የሚፈለግ ሰው ነበረ። ትልቅ ሪስክ ወስዳ ነው ቤቱ አስገብታ ያስተናገደችው። ሊገደል የሚፈለግን ሰው ቤታችሁ አስገብታችሁ አታስተናግዱ። ደቀ መዛሙርት እንኳን ወደ እነ ማርታ ሰፈር ልመለስ ሲል አስታወሱት። እንዴ ሊገሉ ፈልገው ሊወግሩ ፈልገው እንዴት ትመለሳለህ? ይሄ ሊገደል የተፈለገን ሰው ቤት አስገብቶ ማስተናገድ ራሱን የቻለ ድፍረት ነው። ትልቅ ድፍረት፣ አለመፍራት፣ ጽኑ እምነት፣ ቆራጥነት ይጠይቃል። ማርታ ደፋር ነበረች፣ ፈሪ አልነበረችም። ሰው ምን ይለኛል ወይም ደግሞ እኔን ይጎዳኛል የሚል እምነት አልነበራትም። ጌታዋን ስለምትወድ እሱም ስለሚወዳት በድፍረት ቤቷን ከፍታ አስተናገደችው። ከዚሁም ደግሞ ከድፍረቱ ጋር የተያያዘ ሶስተኛ የማርታ ማንነት ምንድን ነው? ስሜታዊ ትመስለኛለች። በጣም ስሜታዊ ሰው፣
ቁጣዋና ብስጭቷን የማትደብቅ የምትገልጽ ናት። ደፋርና ስሜታዊ፣ ሌላው ቀርቶ ጌታ ኢየሱስን በድፍረት የተናገረች ናት። በልቧ ያለውን የምትናገር ሉቃስ ምዕራፍ 10 ቅድም የተነበበው ጥቅስ ማርታ ወደ ኢየሱስ ቀርባ ጌታ ሆይ አለችው፣ እህቴ ስራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህ? እንድታግዘኝ ንገራት እንጂ የምትል ሰው ናት። መልእክቱ እኮ ለማርታ ነው፣ የምትናገረው ግን ጌታ ኢየሱስን ነው። ደፋር ናት። ይህንን ስትል እረብሻለሁ፣ ቁም ነገር እያወሩ ነው ብላ የምትፈራ አይደለችም። ለብቻዋ ላናግራት የምትልም አይደለችም። ሌላው ቢሰማ ባይሰማ ሐሳቧን ከመናገር ወደኋላ የማትል ማርታ ደፋር ናት። አልዓዛር በሞተ ጊዜ ጌታ ኢየሱስን እንዲህ አለችው፣ አንተ እኮ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። ማለት እኮ እንዲሞት ምክንያቱ አንተ ነህ ማለት ነው። ይህ ድፍረት ነው። ማርታ ደፋር ናት። ሽፍንፍን የማታውቅ የልቧን የምትናገር ደፋር፣ ስሜታዊ የሆነች ሳንሱር ሳታደርግ የምትናገር ምናልባት ደግሞ ከተናገረች በኋላ የሚቆጫት ሲሆን አላውቅም። ሌላውና መጨረሻው ስለ ማርታ ሕይወት የምንረዳው ነገር ምንድን ነው? የመጣበት ቤት ጌታ ኢየሱስ የማርታ ቤት ነው የሚለው ቃሉ። እዛ ቤት ውስጥ ደግሞ ማርያምና አልዓዛር ይኖሩ ነበረ። ማርያምና አልዓዛርን ወንድሟና እህቷን አስጠግታ የምታስተዳድር ኃላፊነት የሚሰማት ታላቅ እህት ነበረች። ማርታን ሳላችኋት ምናልባት ማርታን የምንነቅፋት ነገር ቢኖር ሰው ናትና የምንነቅፋት ነገር ቢኖር ምንድን ነው? ማርታ በስራ ብዛት የምትባክን ሰው ናት። ምግብ በማዘጋጀት በብርቱ የምትደክም ሰው ነበረች። ስለ ብዙ ነገር የምትጨነቅ፣ የምትጠበብ፣ የምትባክን፣ ወዲያ ወዲህ የምትል፣ እረፍት የሌላት፣ ደፋ ቀና የምትል በአንድ ጊዜ እንደው 18 እንደው ምጣድ የጣደች በአንድ ነገር ላይ የማታተኩር ግን ብዙ ነገር የምታረግ ከራሷን መድከም አልፎ ሌላውንም እኔን ካልመሰላችሁ ብላ የምትታገልም ሰው አይነት ትመስለኛለች። እኔን ካልመሰላችሁ ወይም ደግሞ እኔን እንድትመስል ንገራት እንጂ ብላ ለጌታ ኢየሱስ አቤቱታ ያስገባች ናት ማርታ። ማርታ ከመባከኗ የተነሳ ከቃሉ ከመራቋ የተነሳ አገልግሎቷን በንጭንጭ የምታደርግ ናት። እኔ እንድትመስል ንገራት እንጂ፣ እኔ የማደርገው እንድታደርግ ንገራት እንጂ የምትል ናት። አነጋገሯን ደግሞ በጣም እኔነትን የተሞላው ነው። እኔ ስራውን እንድሰራ ስትተወኝ ዝም ትላለህ? እኔ አንተን ለማስተናገድ ደፋ ቀና ስል፣ እኔ ጓዳ ለጓዳ ስንከራተት፣ እህቴ ብቻዬን ስትተወኝ አይገድህም? ለእኔ አታዝንልኝም? እኔ አላሳዝንም? እኔን እንድታግዝ ንገራት እንጂ። በጣም በእኔ የተሞላ ማንነትም ያላት ናት። ማርታን ሳላችኋት ብዬ አስባለሁ። ወደ እህቷ እንሂድ፣ ምክንያቱም ከእሷ ጋር አብራ የምትኖር ማርያም የተባለች እህት ነበረቻት። እህቷን ደግሞ ስንተዋወቅ ማርታ፣ ይቅርታ ማርያም። ማርያምን የምናውቃት በርከት ያለ ቦታ ቁጭ በማለቷ ነው። የተማሪነት የሰውነት ፖዚሽን መውሰዷን ነው የምናየው። በተማሪነቷ ነው የምናውቃት፣ ዝም በማለቷ ነው የምናውቃት። ሉቃስ ምዕራፍ 10 የተነበበው ጥቅስ ላይ ማርታ በቤቷ ተቀበለችው፣ ማርታ አገለገለችው፣ ማርታ ባከነች ካለ በኋላ ማርያም ግን ይላል፣ ማርያም ግን ቃሉን እየሰማች
በጌታ ስር በጌታ እግር ስር ተቀምጣ ነበር። ይህ አንደኛው ቦታ ነው። ሌላ ቦታ ደግሞ አለ። ዮሐንስ ምዕራፍ 11 አልዓዛር መሞቱን የምናነብበት ክፍል ማለት ነው። ማርታ ሮጣ ተቀበለችው ጌታ ኢየሱስን። አንተ እኮ ብትኖር ኖሮ ወንድሜ አይሞትም ብላ በቁጣ በሐዘን መንፈስ ተናገረች። ማርያም ግን ዮሐንስ 11:32 እህቷ መምህሩ ይፈልግሻል ካለቻት በኋላ ኢየሱስ ወደ ነበረበት ቦታ ደርሳ እንዳየችው እግሩ ላይ ተደፋች። እግሩ ላይ ተደፍታ ጌታ ሆይ አንተ እዚህ ብትሆን ኖሮ ወንድሜ ባልሞተ ነበር። ማርታ በቁሟ ነው፣ ቆማ ነው፣ ቁጣ ነው፣ ንዴት ነው። ማርያም እግሩ ስር ተደፍታ ነው፣ ሐዘኗን ነው የገለጸችው። ማርያምን የምናውቃት በጌታ ኢየሱስ እግር ስር በመቀመጧ ነው። ሌላ ቦታ ዮሐንስ ምዕራፍ 12 ትዝ ይላችሁ ቅድም ያነበብነው ስምዖን ቤት ግብዣ ነበረ። ጌታ ኢየሱስ እዛ ከተማ ስለመጣ ለሱ ክብር ግብዣ ተደረገ። ማርታ እንደ ልማዷ አገለገለች። አልዓዛር የእንግዳ ሆኖ ያውም የክብር እንግዳ ሆኖ ከእንግዶቹ ጋር ይቀመጣል። ማርያምን ግን የት ነው የምናገኛት? ዋጋው ውድ የሆነ ግማሽ ሊትር ንጹህ የናርዶስ ሽቶ አምጥታ በኢየሱስ እግር ላይ አፈሰሰች። እግሩንም በፀጉሯ አበሰች። ቤቱንም የሽቶ መዓዛ ሞላው። አሁንም የምናገኛት የት ነው? እግሩ ስር ነው። ማርያምን እግዚአብሔር ይባርካት። ሁለተኛው ስለ ማርያም የምንረዳው ነገር ምንድን ነው? በጣም ተቃውሞ የበዛባት ሴት ናት። ቃሉን እግሮቹ ስር ሆና ስላዳመጠች ማርታ ማርታ ተቸቻት። እንዴት ዝም ትላለህ? እሷ ተቀምጣ ብላ ኢየሱስን የተናገረች ተቃውሞ የደረሰባት ሰው ናት ማርያም። እግሮቹን በሽቶ ስላበሰች ይሁዳ ከደቀ መዛሙርት አንዱ ይህ ሽቶ እኮ ቢሸጥ ስንት ድሆችን ይመግብ ነበር ብሎ ለድሆች የሚያዝን ይመስል ይቃወማታል። እግሮቹን በሽቶ ስላበሰች ስምዖን ሳይቀር የቤቱ ባለቤት የሚነካት ማን እንደሆነች ቢያውቅ ኖሮ ብሎ በትላንትናዋ ሲከሳት፣ ተቃውሞና ክስ የበዛባት ሴት። ግን አንድ የሚያስደንቅ ነገር አለ። ግን የማርያም ማንነት ዝምታዋ ነው የሚገርመኝ። ዝምታዋ ራሷን ዲፌንድ ለማድረግ ያደረገችው ነገር የለም። ማርያም በጌታ ቃል ስለታሸች፣ ማርያም በጌታ ቃል ስለተሞላች እንዲህ ተባልኩ ብላ ራሷን ወክላ አልተከራከረችም፣ ዝም አለች። በጌታ ቃል የታሹ ሰዎች፣ በጌታ ቃል የተሞሉ ሰዎች ፍርድን ለእግዚአብሔር ነው የሚተዉት እንጂ ራሳቸው ወክለው አይከራከሩም። መጨረሻው ነገር ስለ ማርያም የምንረዳው ነገር ምንድን ነው? ጌታ ኢየሱስ ጠበቃ ሆኖላት የቆመላት ሰው ናት። በእነዚህ ሁሉ ይሁዳ ሲከሳት፣ ስምዖን ሲከሳት፣ ጌታ ኢየሱስ ተዋት ተዋት ታገልግለኝ ብሎ የተከራከረላት ሰው ናት። አገልግሎቷን የተቀበለላት ሰው ናት። ምርጫዋን ያከበረላት ሰው ናት። ደግ አደረግሽ ብሎ ያደረገችው ነገር ሁሉ እውቅና የተሰጣት ሰው ናት። የማርያም ሕይወት ለመንፈሳዊ ምግብ፣ ለመንፈሳዊ እድገት የተጋች ናት።
ያላትን አጋጣሚ ሁሉ የምትጠቀም ለእድገት፣ ለመንፈሳዊ እድገት። አንዳንድ የህይወት ግዴታዎችን ወደ ጎን ትታ በክርስቶስ ኢየሱስ እግር ስር ባሏት አጋጣሚ የምትቀመጥ ሰው ናት። ማርያም የገባት ሰው ናት። ምክንያቱም በጣም ብዙ ነገሮች አሉ፣ መልካም ነገሮች፣ ጥሩ ነገሮች አሉ። በተጨማሪ ደግሞ አስፈላጊ ነገሮች ደግሞ አሉ እና በመልካምና በአስፈላጊ መካከል ያለው ልዩነት የገባት ሰው ናት። ማርያም ከጊዜያዊ ነገር በላይ ዘላለማዊነትን አስቀደመች። እንግዲህ ማርያምን ሳላችኋት እንግዲህ ማርታንና ማርያምን እንደ ሁለት ግለሰቦች እንድናይ አልፈልግም ዛሬ። ምክንያቱም እያንዳንዳችን ውስጥ ይቺ ማርታ፣ ይቺ ማርያም አለች እና ዛሬ እንደው ብጠይቃችሁ የትኛዋን መሆን ትፈልጋላችሁ ብላችሁ፣ የትኛው በእናንተ ውስጥ፣ በቤታችሁ ውስጥ፣ በኑሯችሁ ውስጥ የትኛዋ እንድታሸንፍ ትፈልጋላችሁ? የትኛዋ ቦታ እንዲሰጣት ትፈልጋላችሁ? ዛሬ እስቲ የአቋም ቀን እስቲ አድርጉት። ማንኛዋ ታሸንፍ? ማርታ፣ ማርታነታችን ወይስ ማርያምነታችን? እነዚህ ሁለት እህትማማቾች በውስጣችን ያሉት ጌታን እኮ ይወዱታል። በዚህ ምንም ጥርጥር አይግባል። ሁለቱም ጌታን ይወዱታል፣ ጌታም ይወዳቸዋል። ፍቅራቸውን ደግሞ ለመግለጽ ይሻላል ብለው ሁለቱም ደግሞ የወሰኑት ውሳኔ አለ። ማርታ በማገልገል በመባከን፣ ማርያም ደግሞ እግሩ ስር በመቀመጥ። ስለዚህ የምናበላልጥበት ነገር አንዱን ትክክል አንዱ ትክክል አይደለም የምንልበት ነገር የለም። በሁላችን ውስጥ ማርታ አለች፣ ማርያም አለች። አሁን ጥያቄው የትኛዋ የበለጠ ቦታ ይኖራት ነው? እና እነዚህ ሁለት ሰዎች ሁለት ዓለሞችን ይወክላሉ። ሁለት ዓለሞችን፣ አንዱ የማርታ ዓለም ነው። የማርታ ዓለም የመባከን ዓለም ነው። በአገልግሎት የመባከን ዓለም፣ የመድከም ዓለም፣ የፉክክር ዓለም። አንደኛው ዓለም ደግሞ የማርያም ዓለም ነው። የጽሞና ዓለም፣ የዝምታ ዓለም፣ የቁጭ ማለት ዓለም፣ የማዳመጥ የመሞላት ዓለም። እንግዲህ የማርታ ዓለም አለ፣ የማርያም ዓለም አለ፣ ወይም ማንነት አለ። የሚያሳዝነው ግን ነገር ምን መሰላችሁ? የምንኖርበት ዓለም ያለንበት ዓለም ለነ ማርታዎች የሚመች ዓለም ነው። ማርታዎችን የሚያበረታታ ዓለም ነው። ማርታን እንድንመስል የሚገፋፋ ዓለም ነው ያለንበት ዓለም። ያለንበት ዓለም ለመድረክ አገልግሎት የሚመች፣ ለመታየት የሚመች፣ ለመድከም ለመባከን የሚመች፣ ለኢጎአችን የሚመች፣ ለእኔነት የሚመች ዓለም ውስጥ ነው ያለነው። ያለንበት ዓለም ለጥሞና ብዙ አይመችም፣ ለጸጥታ ብዙ አይመችም፣ ለማዳመጥ ብዙ አይመችም። ያለንበት ዓለም በእውነት ለነ ማርታ የሚመች ዓለም ነው። አድርጉ አድርጉ ስንባል ደስ ይለናል። ኦ ጎበዝ ነህ ጎበዝ ነሽ እኮ ስንባል ደስ ይለናል። ውስጣችን የሚመግበው ነገር አለ፣ ኢጎአችን የሚመግበው ነገር አለ። ያለንበት የማርታ ዓለም ውስጥ ነው። ታዲያ የማርታ ዓለም ውስጥ እንዴት ነው እንደ ማርያም መኖር የሚቻለው? ይሄ ጥያቄ ነው ዋናው ጥያቄ። ጌታ ኢየሱስም ሳይቀር እነዚህ ሁለቱን ዓለሞች አየና ማርያም የተሻለውን መርጣለች አለ። በማርታ ዓለም ውስጥ ማርያም
የተሻለውን መርጣለች። የማርታ ዓለም እንደማያዋጣን ጌታ ኢየሱስ አውቋል። የመባከን፣ የመልፋት፣ የመድከም ኑሮ እንደማያዋጣን ጌታ ኢየሱስም ስላወቀ የማርያምን ምርጫ የተሻለ ምርጫ ብሎ ተናገረ። ስለዚህ ወገኖች በዚህ በማርታ ዓለም ውስጥ እንዴት ነው ማርያምን መስሎ መኖር የሚቻለው? በማርታ ዓለም ውስጥ ማርያምነትን ማሳደግ የሚቻለው እንዴት ነው? እንግዲህ ጌታ ኢየሱስ ቤታችን ይግባ ብለን የለ? ጌታ ኢየሱስ ማርያምና ማርታ ቤት ገብቶ የማርታን አገልግሎት አላወገዘም። ግን ቅድመ ፕራዮሪቲሽን አስተካኪ ነው ያላት። የፕራዮሪቲ ጉዳይ ነው። ጌታ ኢየሱስ ቤታችን ይግባ ማለታችን ካልቀረ ጌታ ኢየሱስ ቤታችን ገብቶ ማርታም ማርታነታችን ይናገርልን፣ የሚባክነው ማንነታችን ይናገርልን፣ ለሚደክመው ማንነታችን መልእክት ይዞ ይግባ። ዛሬ የተሻለውን ትተን በብዙ ነገር ለምንቅበዘበዝ፣ የበለጠውን ትተን ለብዙ ነገር የምንጨናነቅ ያን ማንነታችን ዛሬ ጌታ ኢየሱስ መልእክት አለው። ጌታ ኢየሱስ ቤታችን ይግባ። ጌታ ኢየሱስ ቤታችን ደግሞ ሲገባ የገባውን ጌታ ደግሞ እንዳንረሳው፣ ሌላ ሌላውን ስንል ሻይ ቡና ስንል የገባውን ጌታ ደግሞ እንዳንረሳው። ግባ ማለታችን ካልቀረ፣ መጋበዛችን ካልቀረ፣ ቤታችን ግባ ተናገረን አስተምረን ማለታችን ካልቀረ እሱን አስቀምጠነው ቤቱን ብቻ ማስተናገድ እንዳይሆንብን ጌታን ረስተን ማለት ነው። የጌታን ቤት የምናገለግልስ የጌታን ቤት የምናገለግል ጌታውን ረስተን ቤቱን ብቻ የምናገለግል ደግሞ እንዳንሆን የቤቱን ጌታ እንዳንረሳ የጌታን ቤት እናገልግል ስንል በቃሉ መሞላት እንዳንረሳ አገልግሎታችን ለቤቱ ብቻ አይሁን፣ አገልግሎታችንም ለጌታ መሆኑን ደግሞ አንርሳ። በማርታ ዓለም ውስጥ መኖር ከባድ ነው ወገኖቼ። እንዳልኳችሁ ብዙ የሚመች ነው፣ ለማርታነት የሚመች ነው። እንዲያውም እውነት ለመናገር ጌታ ኢየሱስ ማርታ ቤት መጥቶ ማርያምን ወደ ጌታ ኢየሱስ ያቀረባት ነገር ምንድን ነው? ለቃሉ የነበራት ጥማት ነው። ማርያምን ወደ ጌታ ኢየሱስ ያቀረባት ቃሉ መሞላት ስለፈለገች ነው። ማርታን ግን ወደ ኢየሱስ ያመጣት ምንድን ነው? ማርታን ወደ ኢየሱስ ያመጣት ክስ ነው፣ ቁጣ ነው፣ ንዴት ነው፣ ንጭንጯ ነው፣ መባከኗ፣ ለሚያልፈው ነገር መድከሟ ነው ወደ ጌታ ኢየሱስ ያመጣት እንጂ። እና ይሄ ለማርታዎች የሚመች ዓለም ነው ወገኖች። እና ዛሬ አደራ የምላችሁ ነገር ምንድን ነው? በመልካም ነገርና በአስፈላጊ ነገር መሃል ልዩነት አለ። ማስተናገድ መልካም ነው። የምታስተናግዱ እግዚአብሔር ይባርካችሁ፣ ጉልበታችሁን እግዚአብሔር ይባርክ። አሁንም ጌታ ኢየሱስ የማርታን ማስተናገድ አልነቀፈባትም። ግን በመልካም ነገርና በአስፈላጊ ነገር መካከል ልዩነት አለ። ጌታ ኢየሱስ በጣም በፍቅር የተሞላ ነው። ማርታን እንዲህ አላት፣ ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ። እንደው ማርታ ማርታ ማለቱን እንደው ስሟን መጥራቱ ብቻ አይደለም ወገኖች፣ በመጽሐፍ ቅዱስ ጊዜ
በነገራችን ላይ ስም ሲደጋገም ቁልምጫ ነው፣ ማርታዬ ማለቱ ነው። በርከት ያሉ ሰዎች ነው፣ በጣም ብዙ አይደሉም። በመጽሐፍ ቅዱስ ውስጥ ስማቸው ተደጋግሟል። እንደዚሁ በቃ የማቆላመጥ አጠራር፣ የፍቅር አጠራር፣ የቁም ነገር አጠራር፣ የልብ አጠራር። በጣም የሚገዳችሁን ሰው የምትወዱትን ሰው አጠራር ነው። ዛሬ እኔ አሁን ለምሳሌ ባለቤቴን መልዬ ብዬ እንደምጠራት ስም መደጋገም በዚያን ጊዜ የፍቅር አጠራር ነው። እግዚአብሔር ሙሴን ሙሴ ሙሴ ብሎ ጠራው። አብርሃምን አብርሃም አብርሃም፣ ሳሙኤልን ሳሙኤል ሳሙኤል፣ ሳውልን ጳውሎስ የተባለውን ሳውል ሳውል ለምን ታሳደኛለህ ነው ያለው። ጌታ ኢየሱስ ራሱ እግዚአብሔር አባቱ ሲጠራ መስቀል ላይ ሆኖ ኤሎሄ ኤሎሄ ብሎን የተጠራው የፍቅር አጠራር ነው። የግድ የሚላችሁ ሰው የምትጠሩት ነው። እና ለዚህ ነው ማርታዎች ማርታዬ እያለ ጌታ ኢየሱስ እየጠራን ነው። ማርታ እስኪ ቆም በይ እስቲ፣ በውስጣችን ያለችውን ማርታ እስቲ ቆም በይ፣ ረጋ በይ እንበላት። በማርታ ዓለም ውስጥ መኖር አያዋጣም፣ አያዛልቅም በሏት። ለማርያምነታችን ቦታ እንስጥ። ለማገልገል ስንባክን ቁጭ ማለትም አስፈላጊ ነው። ከማገልገል በፊት ከመቆም በፊት መቀመጥ አስፈላጊ እንደሆነ፣ መሞላት አስፈላጊ እንደሆነ ጌታ ኢየሱስ ወደ ማርታ ቤት ሲመጣ እንጀራ ሊበላ መስሏት ነበር መሰለኝ። ይሄ ጌታ ኢየሱስ ግን የሚበላ ነገር አያስፈልገውም፣ የሚበላ ነገር ግን የሚሰጠን ነው። ማርታ ለሰጪው ልትሰጥ ተነሳች፣ ልትሰጥ ተጋች። ይሄ ሰጪው ግን እንድንቀበል ይፈልጋል። ስለዚህ የማርታን አገልግሎት አላወገዘም። እንዲያውም በዚሁ በሉቃስ ምዕራፍ 10 ከፍ ብሎ አንድ የሕግ መምህር ስለ መልካሙ ሳምራዊ ምሳሌ ከነገረው በኋላ አንተም እንደዚሁ አድርግ ብሎታል፣ ሂድ አገልግል ብሎታል። ስለዚህ ጌታ ኢየሱስ እንዳናገለግል አይደለም፣ ከአገልግሎት ጋር ምንም ችግር የለውም። ጌታ ኢየሱስ ቅድመ ተከተሉን አስተካክሉ ነው። ለማርታና ለማርያም ለሁለቱ የማንነት መለኪያ አገልግሎት አይደለም። ለማንነት መለኪያ መድረክ ላይ መቆም አይደለም፣ መባከን አይደለም። ለማንነታችን መለኪያ ለጌታ ኢየሱስ ያለን ቅርበት ነው። ምን ያህል እንቀርበዋለው ነው ጥያቄው እንጂ ምን ያህል አገለገልክ አይደለም። በአገልግሎት ብዛት ማንነታቸው ወይም ደግሞ መዳናቸውን የሚለኩ አሉ፣ እንደነ ማርታ አይነቶች። መንፈሳዊ ብስለት በአገልግሎት አይለካም። መንፈሳዊ ብስለት የተሻለ መለኪያ አለው፣ ያውም ምን ያህል ጌታ ኢየሱስን ቀርበናል ነው። ምን ያህል እግሩ ስር ተቀምጠናል፣ ምን ያህል በቃሉ ታሽተናል፣ ምን ያህል በቃሉ ተሞልተናል። ያ ነው የማንነት መለኪያ። ማንነታችን መገንባት ለምንፈልግ ከጌታ ጋር ባለን ቅርበት ይሁን። የአገልጋይ መነሻውም መድረሻውም ጌታ ኢየሱስ እግር ስር መሆን አለበት። ሌላው ደግሞ ጌታ ኢየሱስ እዚህ ቢያስተምር ምንድን ነው? አገልጋዮች አገልግሉ አገልግሉ፣ ግን ያልተቀበላችሁትን መስጠት ስለማትችሉ መጀመሪያውኑ ተቀበሉ። መጀመሪያውኑ ቁጭ በሉ፣ ተማሩ፣ ተሞሉ። አገልጋዮች አገልግሉ፣ ግን እነ ማርያምን በመንቀፍ መሆን የለበትም። አገልጋዮች አገልግሉ፣
ግን በንጭንጭ በቁጣ መሆን የለበትም። አገልጋዮች አገልግሉ፣ ግን እየባከናችሁ መሆን የለበትም። አገልጋዮች አገልግሉ፣ ግን ቁጭ ማለትን ተለማመዱ እየተባለ ነው። አገልጋዮች አገልግሉ፣ ለማገልገል ግን በቃሉ መሰራት አለብን። በቃሉ መነካት መሞላት አለብን። በቃሉ መታሸት አለብን። የሌለንን ያልተሰጠንን መስጠት አንችልምና ሳንሞላ ወይም ደግሞ በቃሉ ሳንታሽ የምንሰጣቸው አገልግሎቶች ከሳሽ ያደርገናል፣ ፈራጅ ያደርገናል፣ ግብዝ ነው የሚያደርገን፣ ፈሪሳዊ ነው የሚያደርገን። ስለዚህ በዚህ በማርታ ዓለም ውስጥ ለምንኖር የማርታ ዝንባሌ ላለን የማርታ ማንነት ላለን በአገልግሎት የመድከም ዝንባሌ ላለን የአገልግሎት መነሻና መድረሻው ለተማታብን ማርያሞችን ተነስተን እኔን ካልመሰላችሁ ለምንል ማርታዎች ጌታ ኢየሱስ ዛሬ መልእክት አለው። ማርታ ማርታ ማርታዬ፣ ስለ ብዙ ነገር ትጨነቂያለሽ፣ ትዋከቢያለሽ። የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም ደግሞ የተሻለው መርጣለች። መልእክቱ ቅደም ተከተላችሁን አስተካክሉ ነው። መልእክቱ ትኩረታችሁን አስተካክሉ ነው። አስፈላጊ የሆኑ ነገሮች አሉ፣ የማይወሰዱብን። አስፈላጊ ደግሞ ያልሆኑ ነገሮች ደግሞ አሉ፣ ጊዜያዊ ነገሮች አሉ። በእነዚህ መካከል ልዩነቱን እወቁ ማለቱ ነው። ስለ ማርታ አንድ የሚያሳዝን ነገር ልንገራችሁ። ማርታ አላወቀችም እንጂ ያ ስምዖን ቤት የነበረው ግብዣ ከጌታ እግር ስር ለመቀመጥ የመጨረሻ እድሏ ነበረ። ምክንያቱም ብዙ ሳይቆይ ከዛ ጊዜ በኋላ ጌታ ኢየሱስ በመስቀል ላይ ተሰቅሎ ሞተ። ያንን እድሏን ብትጠቀም ኖሮ ምንኛ ትለወጥ ነበር። ማርያም ግን የመጀመሪያውን እድል በቤታቸው በእግሩ ስር ተቀምጣ ለመማር ተጠቀመች። የመጨረሻውን እድል ደግሞ ስምዖን ቤት ለንስሐ ተጠቀመችበት። በጌታ እግር ስር ለመቀመጥ አጋጣሚዎች አይለፉን፣ ወገኖቼ አይለፉን። በርከት ብሎ አይመጡም። የሚያሳዝነው ይሄ ነው። ምክንያቱም የምንኖርበት የማርታ ዓለም ውስጥ ስለሆነ በጌታ እግር ስር ተቀምጦ መማርን አይለፉን። እንዲያውም አጋጣሚዎቹን እንፍጠር፣ እኛው ራሳችን እንፍጠር። ስለ ማርያምና ማርታ ያለውን ልዩነት ለማጠቃለል ያህል አንድ ታሪክ ልንገራችሁ። በቅርቡ ያነበብኩት ታሪክ ነው። አንድ የስድስት ዓመት ልጅ እናቱን ስለሚወዳት ወይም ደግሞ እንደሚወዳት ለመግለጽ በአቅሙ ወረቀት ላይ ስዕል ስሎ በውስጡ ደግሞ እወድሻለሁ ብሎ ስለምታደርጊልኝ ነገር ሁሉ አመሰግንሻለሁ ብሎ ጽሑፍ ይጽፍላታል። ይህንን ወረቀት ጠቅለል አድርጎ ሄዶ ለእናቱ ሰጣት። እናት ይህንን ስታይ ደስ ብሏት የተጻፈላትን በደንብ አድርጋ አነበበች፣ አገላብጣ ሳመችው። በጣም ደስ አላት። እንዴት ደስ እንዳላትም በቃ በእንባ እያለቀሰች ገለጸችለት፣ በጣም ደስ እንዳላት እና ዞር ስትል አንድ 20 ብር ነበረ። 20 ብር አንስታ ሰጠችው ከደስታ የተነሳ። ወንድምየው ይሄን ያያል።
የዚህ የስድስት ዓመት ልጅ ወንድም ይህን ያይና እሱም ወረቀትና እርሳስ ቀለም ይዞ ሄዶ ክፍሉ በስዕልና በቃላት አስደግፎ እማዬ እወድሻለሁ፣ ስለምታደርገኝ ነገር ሁሉ አመሰግንሻለሁ ብሎ እሱም ስዕል ይዞ መጣ፣ ሰጣት። እናት ይህን ስታይ ደስ አላት። የተጻፈላትን አንብባ አገላብጣ ሳመችው። በእንባም ደግሞ እንደምትወደው ነገረችው። ሁለቱንም እንደገና በግራና በቀኝ አድርጋ እቅፍ አድርጋ ሳመቻቸው፣ ደስ አላት። ሁለተኛው ልጅ ግን ደስ አላለው፣ ምክንያቱም እጅ እጇን ያይ ነበረ። መቼ ነው ለእኔ ደግሞ 20 ብር የሚሰጠኝ ብሎ እጅ እጇን ያይ ነበር። እውነት ለመናገር ለምን እንደስ እንዳልሰጠችው አላውቅም። ግን ሁለቱም ያደረጉት ነገር ያበረከቱት አገልግሎት ተመሳሳይ ነው። መለያው ያነሳሳቸው ነው። የመጀመሪያው ልጅ እናቱን ወዶ ነው። እናቱን ስለወደደ በዛ በወረቀት አማካይነት ሊያገለግላት ፈለገ፣ ሰጣት። ሁለተኛው ልጅ ግን ላገልግል ብሎ የተነሳው ራሱን ስለሚወድ ነው፣ 20ውን ብር ስለፈለገ ነው። ይህ ነው የማርያምና የማርታ ትልቁ ልዩነት። ወገኖች፣ ማርታና ማርያም ቤታንያ ውስጥ ብቻ አልነበሩ። ማርታና ማርያም ዛሬም አሉ፣ በቤታችን አሉ፣ በውስጣችን አሉ። እኛው ራሳችን ማርያምና ማርታዎችንም ከላይ ደግሞ እንዳልኩት የምንኖርበት ዓለም ደግሞ ለነ ማርታ አይነቱ መባከን እና መድከም የምትመች ዓለም ናት። ጌታ ኢየሱስ እንግዲህ በየቤታችን ገብቶ በየልባችን ገብቶ ማርያምነታችን ይናገርልን። በዚህ በማርታ ዓለም ውስጥ ለሚጠፋ ነገር እንዳንባክን ማርታነታችን ይናገርልን። በዚህ በማርታ ዓለም ውስጥ ለሚወሰድብን ነገር እንዳንባክን ማርታነታችን ጌታ ኢየሱስ ይናገርልን። በዚህ ማርታነት በበዛበት ዓለም ውስጥ በጊዜያዊ ነገር እንዳንባክን ጌታ ኢየሱስ ማርታምነታችን ይናገርልን። ጌታ ኢየሱስ ደግሞ ማርያምነታችን ያሳድግልን። በምርጫዎቻችን ሁሉ የተሻለውን እንድንመርጥ ማርያምነታችን ያሳድግልን። በምርጫዎቻችን ሁሉ የማይጠፋውን ነገር እንድንመርጥ ጌታ ኢየሱስ ማርያምነታችን ያሳድግልን። በምርጫዎቻችን ሁሉ ከኛ የማይወሰድብን ነገር እንድንመርጥ ጌታ ኢየሱስ ማርያምነታችን ያሳድግልን። በዚህ በማርታ ዓለም ውስጥ ዘላለማዊነትን ደግሞ እንድንመርጥ ጌታ ኢየሱስ ማርያምነታችንን ያሳድግልን። እንግዲህ ወገኖች፣ በሁላችን ውስጥ ማርያምና ማርታ አሉ። የትኛው ነው በአንተ ህይወት በአንቺ ህይወት ቦታ የሰጠ ነው? የትኛው ነው በአንተ ቤት በአንቺ ቤት ቦታ የተሰጠው? እና እግዚአብሔር በዚህ በቃሉ አማካይነት ማርታነታችንን ይናገርልን፣ ማርያምነታችን ደግሞ ያሳድግልን። እንጸልይ። በሰማይ የምትኖር እግዚአብሔር አምላክ እግዚአብሔር አባት፣ ይህ የተጻፈው ታሪክ ማርታ ቤት ውስጥ ብቻ የተከሰተ ሁኔታ አይደለም። በእያንዳንዳችን ህይወት ውስጥ በእያንዳንዳችን ቤት ውስጥ
ዕለት በዕለት የምናየው ጦርነት ነው፣ የምናየው ግብ ግብ ነው። ማርያምና ማርታ ሲፎካከሩ በቤታችን በልባችን እናውቃለን፣ እንሰማለን፣ እናያለን። እግዚአብሔር ሆይ ዛሬ በዚህ በመጣው ቃል ዛሬ የውሳኔ ቀን አድርግልን። ማርታነታችንን ተናገር፣ ማርያምነታችን አሳድግልን። ጌታ ኢየሱስ ለማይረባ ነገር ጊዜና እድሜያችን እንዳንፈጅ፣ በቀላሉ ከእጃችን ለሚወሰድ ነገር ጊዜና እድሜያችን እንዳንፈጅ፣ ዛሬ መጥቶ ነገ ለሚጠፋ ነገር ጊዜና እድሜያችን እንዳንፈጅ ማርታነታችን ተናገር። በዚህ ለማርታነት በሚመች ዓለም ውስጥ ጌታ ሆይ ማርያም እንሆን መስሎ መኖር ትልቅ እድልና ትልቅ ድል ነውና፣ ጌታ ሆይ በእያንዳንዳችን ውስጥ ያለውን ማርያምነታችን አሳድግልን። ለቃልህ ጥማት፣ ለጽሞና ጥማት፣ ለአብሮ ቃልህን ማጥናት፣ ስለ ቃልህ መነጋገር፣ መወያየት፣ አንዳችን አንዳችን ስንገነባ ጌታ ሆይ ማርያምነታችን አሳድግልን። የተሻለው እንድንመርጥ ጌታ ሆይ ለእኔና ለወገኖቼ ማርያምነታችን አሳድግልን። በቤታንያ ተገኝተህ የማርታና የማርያምን ቤት የጎበኘህ ዛሬም የእኛም ቤት ጎብኝ። ዛሬም የእኛም ቤት እንድትጎበኝ እኔ በጌታ በኢየሱስ ስም እጸልያለሁ። አሜን።